እንደምንወላችው እንደምንሰነበታችው ምረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን በእግዚአብሔር ቸርነት የትምህርታችን ርዕስ የእግዚአብሔር ርራሄ የሚል ነው የሉቃስ ወንጌል ምዕራፍ 14 ከቁጥር 1 እስከ ስድስት ያለውን በጸሎት መንፈስ ሆነን እናነበዋለን በሰንበትም ከፈሪሳውያን አለቆች ወደ አንዱ ቤት እንጀራ ሊበላ በገባ ጊዜ እነርሱ ይጠባበቁት ነበር እነሆም ሆዱ የተነፋ ሰው በፊቱ ነበረ ኢየሱስም መልሶ በሰንበት መፈወስ ተፈቅዷልን ወይስ አልተፈቀደም ብሎ ለህግ አዋቂዎችና ለፈሪሳውያን ተናገረ እነርሱ ግን ዝም አሉ ይዞም ፈወሰውና አሰናበተው ከእናንተ አህያው ወይስ በሬው በጉድጓድ ቢወድቅ በሰንበት ወዲያው የማያወጣው ማን አላቸው ስለዚህ ነገርም ሊመልሱለት አልተቻላቸው ሁሉን የያዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን ምህረትህን ያገንን ክልን የጸጋ ሁሉ አምላክ ከፍ ከፍ እናደርግሃለን ቸርነትህን ይቅርታህን አብዝተህ የበረሃ ጥላ የምድረ በዳም ምርካታ ስለሆንከን በአንተ ተጠብቀን ስለምንኖር ያለ አጥርም ያለ ቁልፍም ደህንነታችን የጸናው አንተ ነውና ጌታ ሆይ ተመስገን እንደ ቸርነት በዚህ በክፉ ዘመን ሰውና ሰው በተበላላበት ፍቅርን በሸኘንበት እርስ በርስ በተጨካከንበት ጌታ የሰው ልጅ መውደቅ ዜና እንኳ ርዕሱ እንኳ መሆን ባቃተው በዚህ ዘመን ላይ እኛን ባሪያዎችህን በአንተ እንድንጽናና በአንተ እንድንበረታ በቤትህ መጠጊያ ስለ ውንከን እናመሰግንሃለን እንደ ቸርነትህ አሁንም በደል ኃጢአታችንን ይቅር እንድትል ይህንን ዘመን የሚያልፉ የሚሻገሩ ያንተ ምርጦች ካሉ ከነርሱ መካከል እንድትደምረን አቤቱ እንማጸንሃለን ስለ ቸርነትህ በምንሰማው ቃል ህይወታችን ጓዳችን ኑሯችን አገልግሎታችን ሁሉ የተባረከ ይሁን ምስጢርህን አብረሆትህን ከሰማይ ላክልን የዮሴፍ አምላክ የቅዱሱ የዳንኤል አምላክ የብሩኩ ዛሬም በሰማይ እያለኸው ምስጢር ምትገልጠው እኛን ባዶዎቹን በሙላት እኛን ሐዘነተኞቹን በመጽናናት እኛን የተጠማነውን በእርካታ ባርከን በእያንዳንዳችን ልብ ያለውን መሻት ሁሉ እንደ መሻትህ እንደ ፈቃድህ ፈጽምልን እግዚአብሔር ሰማኝ እግዚአብሔር ፈጽምልኝ ብለን ደግሞ የምናመሰግን የምናከብርህ ሎሌዎች አድርገን በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽንላንተ ለአንተ ይገባሃል ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም የሆን ዛሬም ዘወትርም ለዘላ አሚን የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን የትምህርታችን ርዕስ የእግዚአብሔር ርራሄ የሚል ነው በዚህ አለም ላይ የሰው ልጆች በጭካኔ ራሳቸውን ይገልጣሉ እግዚአብሔር ደግሞ የሰዎችን ጭካኔ በሱ እርህራሄ ይክሳል የእግዚአብሔር እርራሄ ምናልባት አልገባን ይሆናል የእግዚአብሔር እርራሄ ምናልባት አልተተነተነልን ይሆናል የእግዚአብሔርን እርራሄ ደግሞ ለመግለጽ ጊዜም ቃላትም አጥሮን ሊሆን ይችላል እስትንፋሳችን በአፍንጫችን ላይ ያለችው በእግዚአብሔር ራሄ ነው ትላንትን አልፈን ዛሬ የደረስነው በእግዚአብሔር ራሄ ነው ለፍተን ሰርተን ደክመን አተረፍን የምንለው በእግዚአብሔር እርራሄ ነው ሁሉ ፍጥረት ዓለም በሰላም ተጠብቆ የሚኖረው ጠላት ስለሌለ ሳይሆን የእግዚአብሔር ርራሄ ታዳጊ ስለሆነ ነው ራሳችንን ከምንጠብቅበት ራሳችንን የምንዘነጋበት ሰዓት ብዙ ነው ሰው ሀለወተ እግዚአብሔርን መቀበል ቢከብደው እንኳ ተኝቶ ሳለ በሚጠብቀው እግዚአብሔር ማመን አለበት ከዚያ ዚ እስክንደርስ ድረስ አብዛኛው መንገዳችን ከቀልባችን ሆነን አስተውለን የተጓዝ አይደለም እግዚአብሔር ግን በመዘናጋታችን ውስጥ ነቅቶ ይጠብቀናል እርሱ የማይተኙ አይኖቹ የማያንቀላፉ ሽፋሽፍቶቹ በረድኤት ይጠብቁናል እግዚአብሔር የሚራራልን አምላክ እግዚአብሔር የሚጎበኘን አምላክ እግዚአብሔር ይቅር የሚለን አምላክ ከሆነ የሰዎች ክፉነት የሰዎች ጭከና የሰዎች ንፍገት ሊያሳስበን ሊያስደነግጠን አይገባም ከጥንት እስከ ዛሬ ድረስ የሰው ልጆች ሁል ጊዜ ራሳቸውን በጭካኔ ይሰራሉ አንዳንድ ጊዜም ደግነትና ርራሄ አላዋጣም ብለን ራሳችንን በጭካኔ እንስለዋለን እግዚአብሔርን ለመምሰል ተጠርተን ዘመንን በመምሰል ዘመኑን የማለፍ ስልት እናወጣለን። ራሳችን በራሳችን ላይ በጨከንበት ሰዎች በሰው ላይ በጨከኑበት ምክንያት የሌለው ጠብ በበዛበት የሰው እርድ እለት እለት ባየነበት ዘመን ዋስ የሚሆነን እጅ ይዞ የሚመራን የተሰበረውን ድልድይ የሚያሻግረን የእግዚአብሔር እርራሄ ነው እግዚአብሔር እርሩህ አምላክ ነው እግዚአብሔር በርራሄ ስለሚያየን እይታው ከሰው እይታ ልዩ ነው እግዚአብሔር በሐዘኔታ ስለሚያየን ግምገማው ከአዋቂዎች መመዘኛ የተለየ ነው እርሱ እግዚአብሔር ማዳኑን በእኛ ላይ የሚፈጽመው አዳኝ ተብሎ ለመመስገን ብቻ አይደለም በችግራችንና በሞታችን በመራራቱም ነው ሰዎች ብልጥግናቸውን ለማሳየት ሊሰጡ ይችላሉ ስልጣናቸውን ለማሳየት የሰውን ችግር ሊፈቱ ይችላሉ እውቀታቸውን ለማሳየት ለአንዳንድ ጥያቄዎች አራት ነጥብ ይሰጡ ይሆናል እግዚአብሔር ግን ማዳኑን የሚፈጽመው ስለ እኛ ቁስል በመራራት ነው እግዚአብሔር ማዳኑን የሚፈጽመው ስለ እኛ ስብራት በመራራት ነው በአለም ላይ እንደ እግዚአብሔር እንደ እግዚአብሔር ጋርዶ የሚሰራ መምህር የለም በዓለም ላይ እንደ እግዚአብሔር ራርቶ የሚያክም ሐኪም የለም በዓለም ላይ እንደ እግዚአብሔር እስክናውቀው ድረስ የሚታገስ የለም በዓለም ላይ እንደ እግዚአብሔር ጥረታችንን የሚያደንቅ የለም ሰዎች የምናልፍበትን ስህተት እያዩ በእኛ ላይ የፍርድ አንቀጽ ሊያወጡ ይችላሉ እግዚአብሔር ግን ከዛ ስህተት ለመላቀቅ የምናደርገውን ጥረት የምናለቅሰውን ለቅሶ እንደ ሰማይትነት ይቆጥረዋል እግዚአብሔር መለወጣችንን ብቻ አይደለም ለመለወጥ ያለንን ምጥ በፊቱ ያከብረዋል ክብር ምስጋና ለርሱ ይሁን የእግዚአብሔር መምህርነት ውጤት ለመስጠት የሚቸኩል ነው የእግዚአብሔር መምህርነት ተማሪውን ለማሳለፍ የሚጣደፍ ምክንያት የሚሻ ነው ሰዎች መጨረሻውን ካላዩ ላያመሰግኑ ይችላሉ እግዚአብሔር ግን በመነሻው ላይ ብፅና ይሰጣል ለዚህ ነው ይህንን ቃል የሚሰሙ ብፁዋን ናቸዋለን የቃሉ አላማ መፈጸም ነው በመስማቱ ግን ብፁዋን ናችሁ አለ እግዚአብሔር ጅማሬንም የሚያደንቃል እውነት ነው በሰው ዓለም ላይ ላለመታለል በሰው ዓለም ላይ ስቆ ላለማልቀስ በሰው ዓለም ላይ አመስግኖ ላለማፈር መጨረሻውን ማየት ጥሩ ነው ፍጻሜውን አይቶ ግምገማ መስጠት ምስጋና ማውረድ መልካም ነው እግዚአብሔር ግን የሚሰሙ ብፁዋን ናቸው ይላል ለመፈጸም የላከውን ቃሉን የሚሰሙ ብፁዋን ናቸው አለ እግዚአብሔር ለእኛ ዋጋ ለመስጠት ምክንያት የሚፈልግ አምላክ ነው ለምን ስንል እሩሩ ነው ስመአንተ ተአምር ድካሞ ለሰብ የሰውን ድካማንተ ታውቀዋለህ የተባለለት ነው እግዚአብሔር ማንነው ካልን ዋጋ ለመስጠት ምክንያት የሚሻ ነው በደቀ መዝሙር ስም አንድ ብርችቆ ውሃ አንድ ጽዋ ውሃ የሰጠ እውነት ላችኋለሁ ዋጋው አይጠፋበትም ያለው ተራራውን ችግር ለማፍለስ የሰናፍጭ ቅንጣት ሰናፍጭ በሙላቷ እንኳ ለአይን የምትገባ አደለችም ስለ ሰናፍጭ ሰማችሁ እንጂ ሰናፍጭ የማታቁ ብዙዎች ናችሁ ደቃቅ ነች የሰናፍጭ ቅንጣት ታህል እምነት ቢኖራችሁ ይሄንን ተራራ ከዚህ ወደዚያ ሂድ ብትሉት ይሄዳል እርሱ እኛን ለመባረክ ምክንያት ነው የሚፈልገው ሰዎች እኛን ለመቅጣት ምክንያት ነው የሚፈልጉት እግዚአብሔር መባረክ የሚፈልግ አምላክ ነው እግዚአብሔር ብጽህናን መስጠት የሚፈልግ አምላክ ነው እግዚአብሔር ማክበር የሚፈልግ አምላክ ነው ይህን ሁሉ የሚያደርገው በርራሄው ብዛት ነው አዎ እግዚአብሔር እርሩህ አምላክ ነው አዛኛ አምላክ ነው ለቁስለኛ የሚያዝን ነው ለኃጢአተኛ የሚያዝን ነው እኛን ሲያድነን ቅዱስነቱ በኃጢአት ቤታችን ውስጥ ሲውል እግዚአብሔር አይሰቀቅብንም እግዚአብሔር እኛን ያፈቀረን ያለ ይሉኝታ ነው ያለ ይሉኝታ ነው ምን ከዋጋ እያስገባን ነው ከሰዎች ጋር ምንጓዘው ምን ይባላልሁን እርሱ ግን የኃጢአተኞች ወዳጅ ነው እርሱ የድሪቷሞች ወዳጅ ነው እሱ የስም የለሾች ወዳጅ ነው እሱ ሁሉ የረሳቸው እንደ ጉድፍ የተጣሉ ከእርሱ ጋር ሲውሉ እነርሱም አይሰቀቁበትም እሱም አይሰቀቅባቸውም እግዚአብሔር እሩህ ነው ይህንን ቃል የምንሰማው እግዚአብሔር እሩ ስለሆነ ነው መላእክት በመፍራትና በመንቀጥቀጥ የሚሰሙትን ቃል እኛ ዘና ብለን የምንሰማው እግዚአብሔር ስለራራልን ነው የእግዚአብሔር እርራሄ ከአባትም እርራሄ በላይ ነው የእግዚአብሔር እርራሄ ከእናትም ሀዘኔታ በላይ ነው አዎ ሰዎች ራርተው በሞታችን ላይ ያለቅሳሉ እሱ ራርቶ ሞታችንን ወደ ህይወት ይለውጣል የእግዚአብሔር እርራሄ ከሰው ርራሄ ልዩ የሚያደርገው ታሪክን የሚገለብጥ በመሆኑ ነው ብዙዎቻችን የሰውን ሀዘኔታ ባለማግኘታችን በድላችን እንመረራለን። እኔ እኮ ምንም ብናገር ሰው አያዝንልኝ ምንላለን ሰው አይዘንላችሁ እግዚአብሔር አርቶላችኋል የሰው ሀዘኔታ ሊያደርግ የሚችለው ትንሽ ነገር ነው የእግዚአብሔር ርራኤ ልባችሁን ካልደገፋችሁ የማንም ሰው ሀዘኔታ ቀና ሊያደርጋችሁ አይችልም እሱ ሲያዝን ታሪክ ይለወጣል እርሱ ሲራራ ውድቅ ትለሊት ቀትር ይሆናል የእግዚአብሔር እራሄ እንደገና ይፈጥራል እግዚአብሔር እራሄ ለመጎብኘት ሁሉ ጊዜ መናፈቅ አለብን አዎ ሰዎች የሐዘናችን አጋር ቢሆኑ ቢያስተዛዝኑን አይዟችሁ ቢሉን የችግራችን ልኩ ቢረዳቸው ልብን ይደግፋል ሰው በሌለበት ዘመንም እግዚአብሔር ይገኛል የአዳም የመጀመሪያ እናቱ አባቱ እግዚአብሔር ነው እህት ወንድሙ እግዚአብሔር ነው ወገን ዘመዱ እግዚአብሔር ነው ልጅ ትዳሩ እግዚአብሔር ነው እግዚአብሔር ሁሉንም ይሆናል የምንናፍቃቸው የእኛ እንዲሆኑ የምንከጅላቸው ግን የሚሆኑት የሆኑትን ብቻ ነው እግዚአብሔር ብቻ በፈረሰው ቅጥር ሙሉ ሆኖ ይቆማል የዘመድ አጥር ቢፈርስ ዘመድ ሆኖ የወገን አጥር ቢፈርስ ወገን ሆኖ የሀገር አጥር ቢፈርስ ሀገር ሆኖ የመምህር አጥር ቢፈርስ መምህር ሆኖ የትዳር አጥር ትዳር ሆኖ የልጅ አጥር ልጅ ሆኖ እግዚአብሔር ሁሉንም ይሞላል እግዚአብሔር በፈረሰው ቅጥር በኩል ሙሉ ሆኖ ይቆማል ክብር ምስጋና ለእግዚአብሔር ይሁን አሜን የእግዚአብሔር ራይ በእውነት ራሳችንን ስናየው ትንሽ ከእግዚአብሔር ባህር ያለ ነው። የእግዚአብሔር ባህሪዩ ሩሩህነት ነው ከዚህ ባህሪ እየተፈናቀልን ያለ ነው አውሬ የሳተውን ሰው የማይስተው ዘመን ላይ ያለ ነው በሽታ የማረውን ሰው የማይምርበት ዘመን ላይ ነው ያለ ነው እግዚአብሔር በመልኩ የፈጠረውኛን ነው እንመስለው ዘንድም አባታችን ነውና ይፈልጋል አባት ሁሉ ልጁ እንዲመስለው ስለሚፈልግ እንመስለው ዘንድ ይፈልጋል የእግዚአብሔር መልኩ ደግሞ አንዱ ርራሄ ነው አዎ የተራራልንና በርራሄው ይችን ቀን የተቀናጀን ሰዎች ነን የተራራልን በርራዎችን ቀን የተቀዳጀን ሰዎች ነን እግዚአብሔርን ራሄ ለዓለም ማስተላለፍ አለብን እንደ ተራራልን እኛ መራራት አለብን አሊያ የሚሆነው ነው አንተም ጨካኝ ነበርክ ጨካኝ አዘዘብ እንደገና ዳቦ ሳት ነደደብ ነው ስናዝን እግዚአብሔር ያዝናል ስንራራ እግዚአብሔር ይራራልናል በየቀኑ ከምንዘራቸው የህይወት ዘሮች አንዱ ወይ ጭካኔ ነው ወይ ርራሄ ነው ይህንን በዚሁ ምድር ላይ እናጭደዋለን ርራሄ ዘር ነው ዛሬ ለታመመ ስትራሩ ለነገ ህመማችሁ የራራችሁ ለታመመ ሰው የለም ዛሬ ለራበው ስታዝኑ ለነገር ሀባችሁ እንዲያዘናችሁ ለተራበው ሰው አይደለም በሙላታችሁ ቀን የጉርለታችሁን ዘመን አገልግሉት በጤንነት ቀናችሁ የበሽታችሁን ዘመን ዳብሱት በመጽናናት ቀናችሁ የመከፋታችሁን ቀን ዘይት አፍስሱበት እርራሄ ዘር ነው ራርተን ከሆነ እኛም ምርራሄን በምንከጅልበት ዘመን ይራራልናል አዎ እግዚአብሔር በዚህ ምድር ላይ ያስቀመጠን የርራሄው ነጸብራቅ እንድንሆን ነው ይሰው ልጅ እግዚአብሔር በምድር እስኪባል ድረስ መለወጡ እለት ዕለት እያበራ መምጣት አለበት እራሄ ቢኖር ኖሮ የሆኑት ነገሮች ሁሉ አይሆኑም ነበረ ራሄ ቢኖር ኖሮ ወገኖቼ የእግዚአብሔርን ጉብኝት እናገኝ ነበረ የድሃውን ጩኸት የጎረቤቱን ጩኸት ለመስማት ጆሮውን የሚደፍን ነው የሚለው እርሱም ወደ እግዚአብሔር በጮኸ ጊዜ አይሰማም። የእግዚአብሔር ሚዛኑ ምጽት ላይ እንዳይመስላችሁ ዛሬ ነው የእግዚአብሔር ሚዛኑ ሩ ቃገር ያለ ሰው እንዳይመስላችሁ የቅርብ ጎረቤት ነው የቅርብ ድሃ ነው አዎ የእግዚአብሔር እንራሄል የመጨረሻው ቀን ጥያቄ እንራሄል የሚመለከት ነው ጌታችን ወደዚህ አለም ሲመጣ በመጨረሻው ቀን የሚጠይቀን ስድስት የቤት ስራዎች ሰጥቶናል እነሱን የሚያረመው መምህሩ መምህር ክርስቶስ ስድስት የቤት ስራዎች ሰጥቶናል ብራባበልታችሁኛል ባብልታችሁኛል ብታረዝ አልብሳችሁኛል የሚሉ ስድስት ጥያቄዎችን እርሱ በመጨረሻው ቀን ያርማቸዋል በእውነት ለነኚህ ነገሮች ጊዜው የሌለን ከሆነ ዋናው ነጥቡ ልቡ የለንም ማለት ነው ልቡ ካለ ጊዜው አለ ልቡ ካለ አቅሙ አለ ለተራበ አብላ የሚል ጌታ ይሄ ልብ ሲያድርብን በረከቱን በእጃችን ያስቀምጣል ዛሬ የክርስቲያን አለም እየተፈተነበት ያለው ነገር እርራሄ ነው ለርራሄ የእግዚአብሔርን ቃል እናጣቅሳለን እንጂ ፍልስፍናን አንጠቅስም አመክን ሆና አናመጣም ርራሄ ምንጩ እግዚአብሔርና የእግዚአብሔር ቃል ነው አዎ ላለመራራታችን የምናቀርበው ማንኛውም ነገር በእግዚአብሔር ፊት ተቀባይነት የለው ከዚህ ሁሉ በላይ ባነበብነው ክፍል ላይ የሰውን ህመም የሰውን ቁስል መነገጃ ማድረግ የኃጢአት ኃጢአት ነው ሰዎች የጭካኔ ጭካኔ የሚሰሩት ሰውን መያዣ አድርገው ፈቃዳቸውን ሲፈጽሙ ነው የባሪያ ንግድ ከቆመ የሰነባበተ ይመስላል በየቀኑ ግን የሰው ልጅ ህይወት መያዣ ሆኖ የጨካኞች መጫወቻ ሆኗል ይህንን የሉቃስ ወንጌል ምዕራፍ 14 ቁጥር አንድ ይነግረናል በሰንበትም ይላል ከፈሪሳውያን አለቆች ወደ አንዱ ቤት እንጀራ ሊገባ በገባ ጊዜ እነርሱ ይጠባበቁት ነበር ቀኑ ሰንበት ነው አይሁዳውያን በሰንበት የሚያከብሩትን ሰው ይጋብዛሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ፈሪሳውያንና አለቆቻቸው ለእርሱ ጥሩ አመለካከት እንደሌላቸው ያውቃል በጋበዙት ጊዜ ግን እቤታቸው ከመገኘት አልዘገየም እርሱ ጠላቶቹን እርሱ አመፀኞችን ይወዳቸዋል እስከ መጨረሻው ሰዓት ተስፋ ያደርጋቸዋል የእኛ ትግስት ስራ ላይ ቢውል ኖሮ ብዙ ኃጢአተኞች ለንሳ አይበቁም ነበር ለንስሐ እስኪደርሱ ፍግም አድርገናቸው ነበር የእግዚአብሔር ትግስት ነው ይህንን አለም የቻለው የፍጡር ትግስት የማይችለው አለምና ሰው ነው ያችን እነኚ ፈሪሳውያንና አለቆቻቸውን በመሸሽ ሳይሆን በመቅረብ ወደ ራሱ ሊያመጣቸው ፈልጓል ይሄ ጉዞ የተደመደመው እርሱን በመስቀል ላይ በመስቀላቸው ነው ነገር ግን እስከ መጨረሻው ድረስ ጥሮላቸዋል አዎችን አለም የጎዳት ከጠማማ እንጨቶች በላይ ጠማማ ልቦች ናቸው ጠማማ ልቦች ጥንነት እንዳያሸንፋቸው ሁልጊዜ ጥንቃቄ ያደርጋሉ የአምላክ ፍቅር እንዳያሸንፋቸው ይቋቋማሉ ሰውን ከባድ የሚያደርገው የክርስቶስን ፍቅር የሚቋቋም ደንዳና ልብ ያለው ነው በክርስቶስ ፍቅር የተሸነፉ አልነበሩም እነኚህን ሰዎች ከክርስቶስ ያዘገያቸው የእውቀት እጥነት አልነበረም እውቀት ያለ ቅንነት የሞት በር ነው እውቀታቸው በቅንነት የጣፈጠ የታሸ የተቀመመ አልነበረም እውቀት ብቻውን የአዋቂ አጥፊን የሚያደርገው በሰንበትም ከፈሪሳውያን አለቆች ወደ አንዱ ቤት እንጀራ ሊገባ ሊበላ በገባ ጊዜ ጌታችን ኢየሱስ ክርስቶስ እነኚህ ጠላቶቹ እነኚህ ተቃዋሚዎቹ ቤት ለመግባት የፍቅር ኃይል ነበረው ፍቅሩ የሚያሸንፍ እንጂ የሚሸነፍ አልነበረም አብዝተው በጠሉት ቁጥር አብዝቶ የወዳቸው ነበረ ማግኔት ተቃራኒውን እንደሚስብ ጠላቶቹን ወደ ራሱ ለመሳብ ሁል ጊዜ ጥር ነበር እነርሱ ግን ይጠባበቁት ነበር እነኚህ ሰዎች ማይድ ነው ያቀበሱት በገበታችን ነው ያሉት ነገር ግን የማጥመጃ መረብ ታተው ነበረ ወጥመዱን ጠላልፈው ነበረ አሽክላውን ደቅነው ነበረ። የሰው ልጅ በመልካሙ ነገር ይከፋል እግዚአብሔር ደግሞ በክፉ ነገርም ይምራል ክፉ በሚመስል ነገር እግዚአብሔር ምህረቱን ያስተላልፋል እነኚህ ሰዎች የዘረጉት እንጀራ ነው ወደኋላ ግን ስናየው የዘረጉት ወጥመድ ነው ግብዣቸውን ሳይቀር ለክፋታቸው ጉዳይ ማስፈጸሚያ አድርገውት ነበረ ይጠባበቁት ነበረ ዛሬ እርሱን የምናጠምደው ጋብዘን ነው ያንን የፍቅር መግለጫ የጠብ የሞት የወጥመድ መሳሪያ አድርገውት ነበረ ሰው ልጅ እየከፋ ሲመጣ በመልካሙ ነገር የክፋት ጉዳዩን ያስፈጽማል እነሆም ሆዱ የተነፋ ሰው በፊቱ ነበረ ጌታን ማዕድ ጋበዙና ከፊት ለፊቱ በተለያየ በሽታ የጉበት በሽታ ሊሆን ይችላል የኩላሊት በሽታ ሊሆን ይችላል ብቻ ሆዱ የተነፋ ሰው እፊት ለፊቱ አስቀመጡ ማዕዱም አለ ይሄ ሆዱ የተነፋውም ሰው ፊት ለፊቱ አለ ሀሳባቸው ምንድን ነው ካልን የፈወሰው እንደሆነ ሰንበትን ሽሯል ስለዚህ መከሰስ አለበት ህጋችን ላይ ተቃዋሚ ነው ሊሉት ነው ዝም ያለው እንደሆነ እኔ አዛይነኝ ያለው የሐሰት ነው ለማለት ነው እፊት ለፊቱ ያንን በሽተኛ አስቀምጠዋል ጌታ ከማዕዱ ባሻገር ያ የተጨነቀ ሰውን እያየን ያለው እነኚህ ሰዎች ለዚያ በሽተኛ አልራሩም ይሄ በሽተኛ አልጋ ሊሆን ይችላል ከቤቱ እያዋከቡ ያመጡት ለክፋታቸው ወጥመድ ለማድረግ ነው ጌታን ለማጥመጃ ነው ይህንን ሰው ያመጡት ለዚህ በሽተኛ የሚራራ ልባል ነበራቸው በዚህ በሽተኛ ተንጠላጥለው ግን ክርስቶስን መክሰስ ፈልገዋል ኢየሱስን መልሶ በሰንበት መፈወስ ተፈቅዷልን ወይስ አልተፈቀደም ብሎ ለህግ አዋቂዎችና ለፈሪሳውያን ተናገረ ፊት ለፊቱ አስቀመጡ ዝምን ምን ያሉት ምግቡ እዚህ ጋር ቀርቧል እንዴት ይበላል የሚያቀስሰው ፍለ ፊት ብሏል! ጋብዞ የሚከስ የመጨረሻ ጨካኝ ነው ጋብዘው ነገር አብረው የሚያበሉ ሰዎች አሉ ከማይዱ እንዳይነሳ ማድ መርገጥ ሊሆንበት ነው ተንኮሉን እንዳይሰማ ደግሞ እንጀራው እየመረረው ነው እንዲህ አድርገው ጠቅልለው የሚያጎርሱ ሰዎች አሉ ሰዎች ገበታቸው የፍቅር አልነበረም የክስ አደባባይ ነበረ ስለዚህ ዝምታውን ጌታ ሰበረው በሰንበት መፈወስ ተፈቅዷልን ወይስ አልተፈቀደም አላቸው እነርሱ ግን ምን አሉ ዝም አሉ ተፈቅዷል ካሉ ህግ መሻራችን ነው ብለው ነው አልተፈቀደም ካሉ ደግሞ እንዴት ለዚህ በሽተኛ አልራሩም ብለው ተብለው ህዝብ እንዳይነሳባቸው ነው ወጥመዱ እንዳይዛቸው ጥንቃቄ ያደርጉ ነበረ ይሄ ወጥመድ የተዘጋጀው ለክርስቶስ ነበረ ሁላችንም እንደምናውቀው ወጥመድ አጠገብ ሁልጊዜ ምን አለ ምግብ አለ ወጥመዳቸው አጠገብ ገበታ ዘርግተዋል እንዴት ሰው በበጀት ይበድላል ባጅተው ነው እየበደሉ ያሉት ደግሰው ነው እየበደሉ ያሉት እንጀራው ሲጋገር አስቡት ወጡ ሲሰራ አስቡት ሰደቃው ሲዘረጋ አስቡት ጌታን ሄደው ሲጠሩት አስቡት ስራ ፈተው ሲቀመጡ አስቡ በጀት ባጅተው ነው እነኝ ሰዎች በደል የሚፈጽሙት ሰው የነፃን ጽድቅ እንቢ ይላል ኃጢአትን ግን ከፍሎ ይበድላል ይዞን ፈወሰውና አሰናበተው መቼም ሁላችንም ብንሆን ልባችን በጣም ከሚያቅ ቅሬታ ውስጥ ከሚገባባቸው ከሚከፋባቸው ሰው ግን ምን አይነት ነው ከሚልባቸው ነገሮች አንዱ ጋብዞን ክስ ሲፈልግብን እግር እግራችንን እየተከተለ እንቅፋታችንን መሰናከላችንን ሲፈልግ በምንናገረው ቃል ውስጥ እኛን የሚያሳጣ ነገር ሲፈልግ ሰው ምን ሆኗል ከማን ጋር ልኑር ነው የምንለው ጌታ ግን አልተደናገረ በሰዎች ክፋት ቢደናገር ኖሮ ተልኮን አይፈጽምም ነበረ አይደናገርም እሱ መንገዱን የሚሄደው አዎ ሰዎች አጥማጆች ሊሆኑ ይችላሉ ሰዎች የምንናገረውን ቃል ሊመነዝሩ ይችላሉ ሰዎች እኛን በአደባባይ ራቁት ለማቆም ይተጉ ይሆናል ሰዎች ደግነታችንን በሬት ሊለውሱት ይችሉ ይሆናል እነሱን እንተዋቸው እኛ መንገዳችንን መሄድ ነው ያለብን ሊያደናግሯችሁ ለሚፈልጉ መድኃኒቱ አለመደናገር ነው መድኃኒቱ አለመደናገር ነው ተደናግራችሁ ካልጠበቃችሁት የሚያደናግራችሁ የለም ጥንትም ዛሬም ሰዎች በክፋት አሉ ጥንትም ዛሬ ሰዎች በደግነት አሉ ሽማግሌው እንዳሉት ነው ሰው አለ እንዳንል ሰው የለም ሰው የለም እንዳንል ደግሞ ሰው አለ አው ሰው የለም እንዳንል ሰው አለ ሰው አለ እንዳንል ደግሞ ሰው የለም ጌታ ውጤቱን አላሰበም ስራውን የሠራው ያንን በሽተኛ ፈወሰው በሱ ተንጠላጥለው ክርስቶስን ሊከሱ ነበረ ያንን በሽተኛ ካልጋው ላይ ቀስቅሰው መቀመጥ ያቃታውን ደጋግፈው አቁመው ዛሬ በእርሱ ላይ የምትሰራውን እናይሃለን ብለው ነው እጅግ ጨካኞች ነበሩ ያንን በሽተኛ ያንን የሞት ጎረቤት ያንን በሞትና በህይወት መካከል አንድ እርምጃ የቀረውን ሰው እሱን መያዣ አድርገውን የመጡት ጌታ እንዲህ አላቸው ከእናንተ አህያው ወይም በሬው በጉድጓድ ቢወድ በሰንበት ወዲያው የማያወጣው ማን ነው አላቸው ከሰንበት ጎገቻቸው አንዱ በሰንበት መፈወስ እንደ ሥራ ነው የሚታየው በሰንበት ግን በሬ ወይም አህያ ጉድጓድ ውስጥ የገባው እንደሆነ ወዲያው ማውጣት ይቻላል የሚል ህጋላቸው ስለዚህ ህጋቸው የሰውን ፈውስ ይረግጣል ለህያና ለበሬ ደግሞ ዋጋ ይሰጣል ዛሬ የገንዘብ ያህል ዛሬ የወርቅ ያህል ዛሬ የእንስሳ ያህል የሰው ህይወት የማይከብዳቸው ሰዎች አሉ ስለዚህ ነገር ሊመልሱለት አልተቻላቸውም ከአቅማቸው በላይ ሆነ የጌታችን ጠባይ በዚህ ውስጥ ምንድን ነው ጌታ ጠላቶቹን ይወዳል እጅግ ሊጠሉት ይችላሉ እርሱ ግን ይወዳቸዋል የክርስቶስ ፍቅር በራሱ ላይ ነው የሚመሰረተው የክርስቶስ ፍቅር ፍቅር ስለሆነ መውደዱ ነው የክርስቶስ ፍቅር አድልዎ የለውም እንደ ፀሐይ ነው ተብሏል በምንወደው ሰው ቤት ጣራ ላይ በምንጠላውም ሰው ቤት ጣራ ላይ ፀሐይ ይወጣል እኛ የፀሐይ ጌታ ብንሆን ለአንዷ አጨልመን ለአንዱ እናበራ ነበረ እርሱ ግን ፍቅሩ ፀሐይ ነው ሁሉን ያስተካክላል ጠላቶቹን ይወዳል ይህ ብቻ አይደለም በክፋታቸው ተስፋ አይቆርጥም ወደ እነዚህ ፈሪሳውያን ቤት የሄደው የተዘረጋውን ወጥመድ ያውቃል ነገር ግን ሊመለሱ ይችላሉ ብሎ ተስፋ በማድረጉም ነው ሰው የሚኖርበት ዘመን ሁሉ የመለወጥ ዕድሉ ነው ስለዚህም በሰው ልጅ ተስፋ መቁረጥ አይገባም ይህ ብቻ አይደለም ጌታችን የተቸገረውን ሲረዳ ምን ይባላለው አላለም ምን ይባላለውን ያላሸነፈ የእግዚአብሔርን ስራ መስራት አይችልም ብዙ እንባላለን የሚጸናው የሆነው ነው ብዙ እንባላለን የሚጸናው እግዚአብሔር ያለው ነው ክብር ምስጋና ለእግዚአብሔር ይሆን ካልተባላችሁም አየኖራችሁ አይደለም ሰዎች የሞተን ሰው አያሙ ሙት አይከሰስ ድንጋ አይነከስ ነው የሚሉት ከታማችሁ አላችሁ ማለት ነው አልሞታችሁም ማለት ነው የህልውና መገለጫችሁ ለምን ለምን ታማው ለምን ተሰደብኩ ማለት የህልውና መገለጫዬ ለምን ተገለጠ ማለት ነው ጌታ ያዝንና ይራራ ነበረ በዙሪያው ያሉት ክፉ ሰዎች ናቸው እሱ ግን በእውነት የተቸገረ ሰው ነው በክፉ ሰዎች መካከል ያሉትን የተቸገሩ ሰዎችን ማየት አለብን በተቸገሩ ሰዎች ዙሪያ ያሉት ክፎች ሊሆኑ ይችላሉ አይናችን ግን ራሄ ለሚገባው የሚራራ መሆን አለበት በአንዱ ሁሉንም በአንድ ሴት ሁሉን ሴት በአንድ ወንድ ሁሉን ወንድ ይሄ የጅምላ ጭፍጨፋ ነው ጌታ ያዝንና ይራራ ነበረ አንዳንድ ታማሚዎችን እንዳጠይቁ ወላጆቻቸው ጥሩ አይደሉ ጎረቤቶቻቸው ጥሩ ላይ ይችላሉ ይሄን ሁሉ ሲሻገር ነው ፍቅር ፍቅር የሚሆነው ተራራን ካልዘለለ ፍቅር ፍቅር አይደለም ይሄ ብቻ አይደለም ጌታ የሰውን ክብር ያጎላ ነበረ ፈሪሳውያን እነኚ የሃይማኖት መሪዎች ዋጋ ይሰጡ የነበረው ለበሬና ለአህያ ነው እርሱ ግን ዋጋ ይሰጥ የነበረው ለሰው ልጅ ነው የእግዚአብሔርን ጠባይ መላበስ ማለት ለሰው ዋጋ መስጠት ማለት ነው የፈሪሳውያን ጠባይስ ምን ነበር ውስጥ እንደምናየው የመጀመሪያው አስመሳይነት ነው አስመሳዮች ናቸው ግብዣቸው ግብዣ አይደለም ግብዣቸው ላይ መርዝ ተነስንሶ ነበረ ጨካኞች ናቸው ጉዳያቸውን የሚያስፈጽም ከሆነ ያልጋ ቁራኛውን ይጠቀሙበታል። እሞት ጣር ላይ ያለውን የሚጠቀምበታል ጨካኞች ናቸው ይሄ ብቻ አይደለም ከሳሾች ናቸው ከሳሽነት ገደብ ካልተሰጠው ሰው አምላኩን ይከሳል ክስ የሚያድግ ነገር ነው እያደገ እያደገ መንበረ ይገባል ገንዘብ አምላኪነት ከሰው ይልቅ ለበግና ለፍየል ዋጋ ይሰጡ ነበረ ሰንበትን በሚመለከት የአይሁድ አስተሳሰባቸው ምንድን ነው ሻባት በብራይስጡ ሰንበት ማረፍ መቆጠብ ማቆም ማለት ነው የሰንበት አላማው አንደኛ ለማረፍ ነው ሁለተኛ ለአምልኮት ነው አምልኮ ምንለው ህብረት ነው ከሰውና ከእግዚአብሔር ጋር ህብረት ማድረግ ነው እግዚአብሔር ሰንበትን የሰጠው ለደስታ ነው ሰዎች የራሳቸውን ህግ ሲጨምሩበት ግን ጭንቀት አደረጉት ሰንበት በውስጡ ብዙ ክፍሎች አሉት የመጀመሪያው የሰባት ዓመት ሰንበት አለ ስድስት ዓመት ይዘራሉ ያጭዳሉ ሰባተኛው ዓመት ያርፋሉ እነሱም ያርፋሉ ምድሪቱም ታገግማለች ሁልጊዜ ማረሻ የወጋትም ታገግማለች ስለዚህ የሰባት ዓመት ሰንበት አለ የሀምሳኛ ዓመት ሰንበት ደግሞ አለ ሰባት ጊዜ ሰባት እንደምንለው አርባ ዘጠኝ ቆጠርና ሀምሳኛው ዓመት ኢዮቤልዩ ይሆናል ኢዮቤልዩ ማለት 50 አመት ማለት ነው ኢዮቤልዩ የ50 አመት ሰንበት ነው ሰንበት በየሳምንቱ የሚመጣ ነው አይሁዳውያን ሰንበት የሚሉት ከፀሐይ መጥለቅ ጋር የተያዘ ስለሆነ ለሊት የሚቀድምበት ስለሆነ ከፀሐይ መጥለቂያ እስከ ፀሐይ መጥለቂያ ድረስ ሰንበት ነው ምን ማለታችን ነው ከአርብ ማታ ጀምሮ እስከ ቅዳሜ ማታ ድረስ ምንድን ነው ሰንበት ነው ሰንበት የሚለው ቃል ስናየው ሰነበተ ማለት እኮ ነው መሰንበት ማለት ነው ሰባት ቀን መሙላት ማለት ነው አንድና ሁለት ሱባኤን መኖር ማለት ነው ስለዚህ ሰንበትን ማክበር ኖር ያለሁ ማለት ነው ሰንብቻ አለሁ ማለት ነው ሰንብቶ መገናኘት ነው በሰንበት በእግዚአብሔር ቤት መገናኘት መኖር መብት አይደለም ጸጋ ነው ስለዚህ ሰው በሰንበት እግዚአብሔርን ማክበር አለበት ሰንበት የምስጋና ቀን ነው የእርቅ ቀን ነው ሰውና ሰው የሚገናኝበት ቀን ነው እነኚህ ሰዎች እነኚህ ፈሪሳውያን ፈውስን እንደ ስራ ይመለከቱት ነበረ እነሱ ብቻ አይደለም በዚህ ዘመን ያሉ ሰዎችም ፈውስን እንደ ስራ ነው የሚያዩት። ፈውስን እንደ ሱቅ ነው የሚያዩት ፈውስን እንደ ገቢ ማግኛ ነው የሚያዩት በሰው ቁስልና ህመም የሚነግዱ ሰዎች አሉ የራሳቸውን ዝና ለመካብ የሰውን ዝና የሚያፈርሱ የሰውን በሽታ ቪዲዮ እየቀረጹ የሚነግዱ በዚህ ዘመን አሉ የምናመልከው አመላክ ፈውሶ አትናገሩ ያለ ነው ፈውስን በሚመለከት ትንሽ እኔ የመጀመሪያ ፈውስ ከእግዚአብሔር ነው አስር ነጥቦች እኔ ፈውስ ከእግዚአብሔር ነው ፈውስ ከእግዚአብሔር ነው የፈዋሹ ርራሄ ጉዳይ አይደለም ፈዋሹ በእኛ ሰፈር ማለፉ ጉዳይ አይደለም ከፈዋሹ ጋር መገናኘት ጉዳይ አይደለም ፈውስ ከእግዚአብሔር ነው ማዳን የእግዚአብሔር ነው ተብሎ ተጽፏል ሁለተኛ የፈውስ ጸጋ ሁሉንም በሽታ አይፈውስም የምናገረው ግልጽ ነው የፈውስ ጸጋ ሁሉንም በሽታ አይፈውስም ለምሳሌ ጌታ በማቴዎስ ወንጌል በምዕራፍ 17 ቁጥር 21 ላይ ይህ አይነት ግን ከጾምና ከጦም በቀር አይወጣም አላቸው ይላል ስለዚህ በፈውስ ጸጋ ብቻ የማይወጣ በጾም በጸሎት የሚፈወስ በሽታ አለ ይሄ ብቻ አይደለም የጸጋ ደዌ አለ ይሄ ትልልቅ አገልጋዮችን የሚጫን ነገር ነው በጸጋቸው ታላቅነት እንዳይታበዩ ደዌ ይሰጣቸዋል ቅዱስ ጳውሎስ በጨርቁ ድዊ እየፈወሰ በጥላው ሙት እያስነሳ እሱ ግን ታማሚ ነበረ ይህንን ነገር ደጋግሞ ጸለየ ደግመህ እንዳጠይቀኝ ጸጋሄ ይበቃል አለው ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 7 ስለዚህ ይላል በመገለጥ ታላቅነት እንዳልታበይ የሚገርም ነው እንዳልታበይ ነው የሚያመኝ የሚል ሰው አለ እንዴ ምን አርጌው ነው ምን ያላረግ አለ የስጋ መውጊያ እርሱ የሚጎስመኝ የሰይጣን መልእክተኛ ተሰጠኝ ይሄውም እንዳልታበይ ነው የኔ ችግር ነው ነው ስለዚህ ነገር ከኔ እንዲለይ ሶስት ጊዜ ጌታ አለመንሁ እግዚአብሔር ባለመስማት ይሰማናል እርሱም ጸጋዬ በቀል ሀይሌ በድካም ይፈጸማል አለኝ አንተ በረታህም ደከምክም ተኛህም ቆምክም ኃይሌ ያለ አንተ አጋዥነት ይቀጥላል አለኝ እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ድካም በድካሜ ልመካ ወዳለው በቀያቃሰት እየታመምኩ በዚህ መካለሁ አደዊ ያለ ስለዚህ ሁሉ በሽታ ብላችሁ አታስቡ የፈውስ ጸጋ ካላችሁ ሁሉም በሽታ እንፈውሳለን ብላችሁ እንዳታስቡ ሶስተኛ ፈውስ አንድ ጸጋ እንጂ ሁሉም ጸጋ አይደለም ለቤተ ክርስቲያን ከተሰጡ እልፍ ጸጋዎች አንዱ ነው ስለዚህ አንድ ሰው የፈውስ ጸጋ አለኝ ብሎ የራሱን ቤተ ክርስቲያን ማቋቋም አይችልም አንዱ ጸጋ ነው ተለይቶስ እንዴት ሰው በዚህ ዘመን የፈውስ ጸጋ ተለይቶ ብቻውን ለምን ይገናል ከመንፈስ ቅዱስ የምንቀበሎት እንጸጋ የለ ማስተማር ሊሆን ይችላል መምከር ሊሆን ይችላል የተለያዩ ጸጋዎች አሉ ጸጋዎች እኩል ናቸው እነ ሁሉ ተባብረው ነው የእግዚአብሔርን ቤት የሚሰሩት ስለዚህ ሰው ጸጋ አለኝ ብሎ ለብቻው ቤተ ክርስቲያን ቢመሰርት አካሉን እየገነጠለን ያለው ምክንያቱም ፈውሱ መሳቢያ ነው መትከያው ትምህርት ነው ፈውስ አይተክለም ፈውስ ማለት እንደ ጨውሃ ነው የጨውሃ በጠጡት ቁጥር ያስጠማል ይሄኛውን የተፈወሰ ያኛው ይፈልጋል ሽንገጥል አራተኛ ፈውስን በሚመለከት የፈውስ ጸጋ መንፈሳዊ ፍሬ አይደለም አንዳንድ ጊዜ እንዴት ሰውየው እንዲህ አይነት የህይወት ድካም እያለበት ይፈውሳል እንላለን ከእሱ ህይወት ጋር የተገናኘ ጉዳይ አይደለም ይሄ ጸጋ ነው መንፈሳዊ ጸጋና መንፈሳዊ ፍሬ ለዩ የመንፈስ ቅዱስ ጸጋና የመንፈስ ቅዱስ ፍሬ ለዩ ሰውየው በድካም ውስጥ ሆኖ ጸጋው ሊሰራ ይችላል እገሌ የበቃ ነው አንልም በፈውስ ጸጋ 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 ነው የሰው ብቃት ማሳያም አይደለም አምስተኛ ለሰዎች የሚነገሩ ፈውሶች አሉ አንዳንድ ፈውሶችን ጌታ ተናገሩ ብሏል ለቤተሰብ ተናገሩ ብሏል ምክንያቱም ከማንም በላይ በዛ በሽታ ላይ ቤተሰቡ ተጨንቋል የሚነገሩ ፈውሶች አሉ ስድስተኛ የማይነገሩ ፈውሶች አሉ አንዳንድ በሽታዎች በሽታቸውን ፈውሱም ዝም ቢባሉ ጥሩ ነው የማይነገሩ ፈውሶች አሉ ምክንያቱም ሰዎች በተለያየ አቀባበል ላይረዷቸው ስለሚችሉ አንድ ሰው ሲናገር ሰምቻለሁኝ አደባባይ ነው ትንሽ እንደ ያመኛል ብየተናግረ ስለነበረ አለ የምናገረው ሁሉ አይስኮ ተናግሯል ነካ እያደረገው ነው ተብዬ ከዛ በኋላ ጆሮ አጣዋል የማይነገሩ አሉ የማይነገሩ ፈውሶች አሉ ሰባተኛ ፈውስ ምልክት እንጂ ግብ አይደለም ፍጻሜ አይደለም ምልክት ነው ወደ ዋናው የነፍስ ፈውስ ለመድረስ ስምንተኛ ሁሉም በሽታ ከሰይጣን አይደለም ከሰይጣን የሆኑ በሽታዎች አሉ ሁሉም በሽታ ግን ሰይጣን አይደለም ሰው ሁሉ በሽታ ሲይዘው በሽታ ሁሉ ከሰይጣን ነው የሚሉ ሰዎች አሉ በሽታ ወደ ዓለም የገባው በሰይጣን አይደለም በኃጢያት ምክንያት ነው በእኛው ኃጢያት ምክንያት ነው የገባው ሰይጣን አይታመም ለጸጋ በስቶ ማለት አይደለም እኛ ታማሚስ ብቻ አይደለም ወገኖቼ ገና ሟች ስጋ ይዘን ነው የምንዞረው በዚህ ነው አልቃ ሹአ ታሞ ታሞ ሞታለው ይደሞ አለች ወቸም ታሞ ታሞ ምጠብቁት ብድግ ብሎ እንደወለል ማለት ነው ብድግ ብሎ ድኛለው ማለት ነው የባሳለ ነው ታሞ ታሞ ሞታለው ይደሞ አዋለ ስለዚህ ምንም ታማሚ ስጋ ብቻ ሳይሆን ሞይ ስጋ ነው ያዝ ነው ስንታመም የሚደንቅ አይደለም ገና እንሞታለን እንሞታለን ዘጠነኛ በነገራችን ላይ ሰው ሞቱን የሚቀበለው ድርስ ይከፍል ብቻ ነው እንጂ በስብከትም ሲሰማ ደስተኛ አይደለም ዛሬ የምንነካው አስተማሪ የሚለው ዘጠነኛ በሽተኛ ሁሉ ኃጢያተኛ አይደለም ሁሉ ሰው ሲታመም ሁልጊዜ ግዜ ጋር የምናገናኝ ከሆነ ዘመናዊ ፈሪሳውያን ሆነናል ማለት ነው ፈሪሳውያን እንደዚህ ነበር የሚያስቡት እግዚአብሔር ኃጢአተኛውን ማሳመም ከጀመረ አለም በሙሉ ሆስፒታል ለሚሆነው አይደለም አይደለም ወገኖች አስረኛ ሁሉም በፍሽታ በፈውዝ ጸጋ አይድንም ህዝቅያስን ታስተውሳላችሁ የተላከለት ትልቁ ነቢ አበይት ነቢያት ከሚባሉ ቀዳሚው ኢሳያስ የተላከለት የበለስ ጥፍጥፍ እቁስ ልላይ አድርግን ያለው ስለዚህ ጌታ በመድኃኒትም ይፈውሳል ጭቃብ ኩቶ የአይን ቅርጽ ሰራለት ለዛ በሽተኛ አለ ጌታ በቃል ትእዛዝ ማዳን እኮ ይችላል ግን ሁልጊዜ ፈውስ በተአምራት እንዳንጠበቅም ነው ብቻ የቤተ ሳይዳን ውሃ እየተጠመቁ ምድር ነበሩ ጠበል እየተጠመቁ ስለዚህ ፈውስ በተለያዩ በመድኃኒት ቀመማዎች በተለያዩ ጥበቦችም ሊኖር ሁሉም በሽታ ግን በፈውስ ጸጋ አይድንም እነኝን አስር ነጥቦች አሰላስሉ መጽሐፍ ቅዱሳችን ላይ ብዙ ጭካኔዎችን እናነባለን ብዙ ጭካኔዎችን እናነባለን እነኝ ፈሪሳውያን በዛ በሽተኛ ላይ እንዴት እንደጨከኑ ስናይ ጭካኔያቸው ልክ አልነበረው ያንን ሆዶ የተነፋውን ሰው በጭንቅ ያለ ሰው መተንፈስ ያቃተውን ሰው እንዴት ልገላገል የሚለውን ሰው እፍለፊቱ አስቀምጦ የሚያደርገውን እናያለን ይሄ ጭካኔ ጭካኔ ነው ብዙ ጭካኔዎችን በእኛም ዘመን እናያለን ለመለመን ብለው የሰው ልጅ የሚሰርቋሉ እንዲራራላቸው ብለው የልጅ አይን የሚያጠፉዋሉ የሰው ልጅ ጭካኔ ወደ ሌለውም ሰው ወገኖቼ ሰው ሲጨክን ሁሉንም ክፎች ነው የሚሆነው እንስሳ ቢጨክን እንስሳንም ሆነው አውሬ ቢጨክን አውሬ ብቻ ነው የሚሆነው ሰው ሲጨክን ግን እንስሳም ሚሆናል አውሬም ሆናል ሰይጣንም ሆናል ሰውም ይሆናል ይብቻ አይደለም ነፍሳቸውን የሚሸጡ ሰዎች አሉ ገንዘብ ካገኘውኝ ለማላየው ዓለም የየየማየውን ዓለም ለምን አጣለው የሚሉ ሰዎች አሉ ነፍሳቸውን የሚሸጡ ሰዎች አሉ ገንዘብ ሁሉንም የሚያደርግ ስለሚመስላቸው ይሄ ብቻ አይደለም ወገኖች በባህር ላይ የሚሄዱ መንገደኞችን እባህር የሚጥሉ የሰው ጭካኔ ወደር የለው ሰው እየሸጡ የሚተዳደሩ አሉ በስደተኛ ኩላሊትና በስደተኛ ልብ የሚተዳደሩ አሉ እስከዚህ ዘመን የነበሩ ሌቦች ለካ ቅዱስ ነበሩ እኪስ ነበር የሚገቡት ዛሬ ኩላሊት ውስጥ የሚገባ ሌባ መጣ ይህንን የሚያደርግ ተራሰው እንዳይመስላቸው የተማረ ሰው ነው ትምህርት አለምን ካዳ ነው ይልቅ አለምን ያስጨነቃት እየበዛ ነው ያለው ፈርያ እግዚአብሔር የሌለበት እውቅታ አቅፊ ነው የጥበብ መጀመሪያ እግዚአብሔርን መፍራት ነው የሚለው የጥበብ ሀሁ ሀሌታው እግዚአብሔርን መፍራት ነው ሰውፈሪያ እግዚአብሔር ከሌለ እውቀቱ ሁሉ ከንቱ ነው ሞቶ ገዳይ የሚያደርግበት ነው በጦርነት ውስጥ ህፃናትን ሴቶችን በሽተኞችን አይነስውሮችን መያዣ አድርገው የሚዙ ሰዎች አሉ ጭካኔ ጭካኔ ነው የእግዚአብሔር እርራሄ ባይኖር ኑሮ በዚህ ዓለም አንድ ቀን ለመኖር ማያጓጓ ሰው ሲያጠፋው ግን እግዚአብሔር ያበራል ከእግዚአብሔር ስላላለቀ ነው ያለ ነው ወገኖቼ በህፃናት ንግድ እኮ አሉ ህፃናትን ሸጠው ገንዘብ አሉ። የሰው ልጅ ሲጨክን ጭካኔው ልክ የለውም አንዳንድ ጭካኔውን ሰይጣን ራሱ አያውቀውም። ገንዘብ ለማግኘት ብሎ ሰዎች ራሳቸውን ህይወታቸውን አደጋ ውስጥ ይከታሉ ጤናቸውን ሰውተው ገንዘብ ያገኛሉ የተገኘው ገንዘብ ግን የሄደውን ጤና ይመልሰው በራስ መጨከንም ኃጢአት ነው ሰው በራሱ ላይ መወሰኑም ኃጢአት ነው ስለ ገንዘብ ጤናቸውን የሚከስሩ አቅላቸውን የሚሰጡ ሰዎች አሉ ራሳቸውን አላከበሩትም ሰዋግተው ገንዘብ የሚደራደሩ ገንዘብ ከሰጣችሁ ይለቀቃል ካልሰጣችሁ በዚህ ሰዓት ይሞታል ተብሎ ይወሰንበታል ወገኖቼ ምን ያህል ከእግዚአብሔር እንደራቅን የእግዚአብሔርን መንፈስ ምን ያህል እንደከፋን ማሳያ ነው የመጨረሻው ዘመን አንዱ ጠባይ እንደሆነ መጽሐፍ ይነግረናል ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 3 ላይ ስለመጨረሻ ሰዎች ባህሪ ስለመጨረሻው መጨረሻው ዘመን ሰዎች ባህሪ ሁለተኛ ጢሞቴዎስ 3 3 ቅድስና የሌላቸው ይላል ፍቅር የሌላቸው እርቅ የማይሰሙ ይልና ዛሬ በጣም ከባድ ነገር ማስታረቅ ነው በዚህ ዘመን እርቅ የማይሰሙ ሁሉ ሰው ኔ ትክክል ነው የሚለው እርቅ የማይሰሙ ሀሜተኞች ይላል ያው መታዩት ነው መቼም ማህመድ ሰው ቴሌቪዥን ተከራይቶ ያማን ያለው ምን ያህል ሱሱ ከፍ እንዳለ ነው የሚያሳየው ራሳቸውን የማይገዙ ይልና ጨካኞች መልካም የሆነውን የማይወዱ ሁላችን እንዳሁን የምንሰማው ዜና እኮ የልማት ከሆነ እናልፈዋለን የጥፋት ከሆነ ነው የምንሰማው ሰበር ዜና ተብሎ ልማት ቀርቦ ያቅም ሰበር ዜና ተብሎ የሚቀርበው ክፋት ነው የዲያብሎስ ስራ ነው የሚደነቀው ማለት ነው የምንማረው ምንድን ነው ከዚህ ውስጥ የመጀመሪያ ለማንም ሰው ወጥመድ ወይም ፈተና ማስቀመጥ አይገባንም ሰዎች ግን ወጥመድ ፈተና ቢያቀርቡልን ቢያሰናዱልን በእርጋታ ነው ማለፍ ያለብን ጌታ ተረጋግቶ ግን መልስ እየሰጠ ያልፍ ነበር ሁለተኛ ከሃይማኖታችን ውጭ አሉትንም? የሚጠሉንንም እምንማረከው በፍቅር ነው የፍቅር መሳሪያችንን ጥለን ጊዜ የጥላቻን ማንሳት የለብንም ፍቅርን መያዝ ያለብን ፍቅር ዋጋ ባጠበት ዘመንም ነው ፍቅርን መያዝ ያለብን ሰዎች ፍቅርን ተራ ባደረጉት ዘመን እንደ ሞኝነት እንደ ርካሽ በቆጠሩበት ዘመንም ነው ሶስተኛ በሰዎች ክፋት ከመደነቅ ምላሽ ሊኖረን ይገባል ጌታ በክፋታቸው ተደንቆ አላዘነም እንዴት ያሉ ክፎች ናቸው አላለም ነገር ግን ምላሽ ሰጣቸው ዝም እስኪሉ ድረስ ምላሽ ሰጣቸው አዎ ክፎች ክፋታቸው ጽድቅ እንዳይመስላቸው ተገቢውን ምላሽ መስጠት ይገባናል ክብር ምስጋና ለአምላካችን ለእግዚአብሔር ይሁን ሰዎች እኛ በምንጨክንበት ዓለም ላይ እግዚአብሔር ግን ይራራል የእግዚአብሔር ርራሄ ከሰዎች ጭከና በላይ ነው አቤቱ አምላካችን ሆይ እናመሰግንሃለን እናከብረሃለን ጌታ ሆይ በዚች ሰዓት ጥቅማቸውን ለማሳለጥ በዚህ ሰዓት ገንዘብ ለማግኘት በዚህ ሰዓት ዝናቸውን ለመካብ በዚህ ሰዓት አንድ ማንነታቸው አሳስቧቸው ሺዎችን ሚሊዮኖችን ጌታዊ አግተው ሺዎችን ሙሉ ሚሊዮኖችን አስጨንቀው ምስኪን ድሆችን የድሃ ልጆችን ሀገራቸው ያልደላቸውን በበረሃ በባህር የሚንከራትቱትን አንቀው ጌታዊ መያዣ አድርገው የሚጠቀሙትን ሁሉ ከዚህ ሰይጣናዊ አእምሮ ነፃ እንድታወጣቸው እንጸልያለን መሪር በሆነ አገዛዝ ለተያያዙ ሁሉ ዛሬ የነፃነት የፍካት ቀን ይሆንላቸው ጌታ እግዚአብሔር እኛም በሰጠህን ዘመን ሁሉ በሰዎች ወጥመድ ውስጥ የክፋት አለንጋ ውስጥ ከመውደቅ ነፍሳችን ጠብቅ በረከትህን በኑሯችን ሰላምህን በቤታችን ብርሃንህን በመንገዳችን አቤት ላክልን በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ፅን ይገባሃል ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትሮም ለዘለዓለሙ አሜን